ሰላም የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን የ12ኛ ክፍል ባዮሎጂ ዩኒት 3 ጄኔቲክስ በሚለው ውስጥ how does the DNA molecule replicate itself የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። how does the DNA molecule replicate itself የሚለውን ርዕስ ከማየታችን በፊት እነዚህ ኪወርዶች ማስተዋወስ ያስፈልጋል። ምክንያቱም እነዚህ ሁለት ኪወርዶች DNA molecules replicate ያደርጋን በሚለው ፕሮሰስ ውስጥ አስተዋጽኦ ያላቸው ኢንዛይም ስለሆነ የመጀመሪያው ኢንዛይም DNA ሄሊኬዝ ይባላል። ይህ ኢንዛይም DNA ሄሊኬዝ the enzyme that initiates the separation of the polynucleotide strands during replication. ይህ DNA ሄሊኬዝ የሚባለው ኢንዛይም the separation of the polynucleotide strands በዲኤንኤ ሪፕሊኬሽን ጊዜ ኢኒሺየት የሚያደርግልን ነው። ከዚህ በፊት ባየናቸው ርዕሶች ውስጥ ወይም ባየናቸው በሰራናቸው ቪዲዮዎች ውስጥ ዲኤንኤ ደብል ሄሊክስ ስትራንድ ነው ብለናል፣ ወይም ደብል ስትራንድ አለው ብለናል። እነዚህ ደብል ስትራንዶች ዲኤንኤዎች አንቲ ፓራል ናቸው ብለናል። አንዱ ለሌላው ኮምፕሊመንተሪ ነው ብለናል። ስለዚህ ቦንድድ ሆኗል በሃይድሮጅን ቦንድ እና በፎስፌት ሹገሩ ከፎስፌት ጋር ቦንድድ ሆኗል። ሹገር ፎስፌቱ ባክቦኑን ፈጥሯል። ቤዞቹም ፔርድ ሆኗል። ቤዞቹም ፔርድ የሚሆኑበት የራሱ ህግ እንዳለ አይተናል። ስለዚህ ዲኤንኤ ሪፕሊኬት ለማድረግ ምን መሆን አለበት? ይህ ቦንድ መሰበር አለበት። ዲኤንኤዎቹ ፖሊኒክሎታይድ ስትራንዶች ሁለቱ ስትራንዶች ሰፓሬት መሆን አለባቸው። ይህን ሰፓሬሽን ኢኒሺየት የሚያደርግልን ኢንዛይም ዲኤንኤ ሄሊኬዝ ይባላል። ሌላው ኢንዛይም ዲኤንኤ ፖሊመሬዝ ይባላል። ይህ ዲኤንኤ ፖሊመሬዝ it is the enzyme that initiate the building of a new complementary polynucleotide strands of the DNA following separation of the original two strands. ሁለቱ ስትራንዶች ሰፓሬት ከሆኑ በኋላ እንደገና ምን መሆን አለበት? ሌላ ኮምፕሊመንተሪ መሰራት አለበት። ለአንደኛው ሲንግል ስትራንድ ነው ሲንግል የሆኑት ስትራንድስ ኦፍ ዲኤንኤ እንደገና የሌላ ራሳቸው ኮምፕሊመንተሪ ማለት ከነሱ አንቲ ፓራለል የሆነ ምክንያቱም ኮምፕሊመንተሪ ወይም አንቲ ፓራለል ስለ የአንደኛው ስትራንድ መጀመሪያ ከሌላው መጨረሻ ጋር ነው ፔርድ የሚሆነውና አፕሳይድ ዳውን የሆነ ሌላ ምን መዘጋጀት አለበት? ዲኤንኤ መዘጋጀት አለበት። ዲኤንኤ መዘጋጀት ያንን ለማዘጋጀት ኢኒሺየት የሚያደርግልን ዲኤንኤ ፖሊመሬዝ የሚባል ኢንዛይም ነው። እነዚህ ሁለቱን ኢንዛይም ፊል ያደረጋችሁ ወደ ርዕሳችን እንሂድ። how does the DNA molecule replicate itself? The ability of a DNA molecule to make an exact copy of itself is the base of all methods of reproduction and the base of passing on genetic information from one generation to the next. እዚህ ጋር አንድ ጥያቄ ማንሳት ትችላላችሁ። ምንድነው መሰረቱ? ለምን ጄኔቲክ ኢንፎርሜሽን ከአንዱ ጄኔሬሽን ወደ ሌላው ጄኔሬሽን ፓስ የሚሆንበት? ያ ማለት ምንድነው ቤዙ? for all methods of reproduction ምንድነው ቤዙ ስንል the base of reproduction and the base of genetic information from one generation to another generation pass የሚሆነው the ability of the DNA that replicate itself ነው። ወይም አንድ ዲኤንኤ የራሱን ኤግዛክት ኮፒ ማምረት ወይም ማዘጋጀት መቻሉ ነው። genetic information from the parent to the offspring, from the parental to the children to the offspring transfer ሊሆን የሚችለው ማለት ነው። when cell divide በሚያደርግበት ጊዜ it is important that the daughter cells formed unless sex cells are being formed containing the same genetic information as the parent cell that produced them. This DNA must be replicate itself exactly. ሴሎች ዲቫይድ በሚሆንበት ጊዜ ዳውተር ሴሎች ይፈጠራሉ። እነዚህ ዳውተር ሴሎች ምን ይዟል? the same genetic information ይዟል። ከማን? ዳውተር ሴሎቹ ማለት ኦፍስፕሪንጋል ሴል ናቸው። ወላጅ አላቸው ማለት ፓሬንታል ሴል አለ።
ከፓሬንታል ሴላቸው ጋር ተመሳሳይ የሆነ ምን ይዛሉ? ጄኔቲክ ኢንፎርሜሽን ይሆናል። ይሄ የሆነበት ምክንያት ለምንድን ነው? ዲኤንኤ ራሱን ሪፕሊኬት ማድረጉ ነው። ሪፕሊኬት ሲያደርግሙ የራሱን ኤግዛክት ኮፒ ነው ሪፕሊኬት የሚያደርገው። እንደምታውቁት ዲኤንኤ ሞለኪውል ኤግዚስት ዊዝን ዘ ክሮሞዞምስ። ዲኤንኤ ሞለኪውልስ በክሮሞዞምስ ውስጥ ነው የሚገኙ። ክሮሞዞምስ ደግሞ ይሄ የት ነው? በኒኩለስ ውስጥ። ዲኤንኤ ኢዝ ኒኩሊክ አሲድ የሚባለው ለዚህ ነው። የኒኩሊክ አሲድ ሞለኪውል ነው የሚባለው ለዚህ ነው። ዲኤንኤ በክሮሞዞምስ ይገኛል። ክሮሞዞምሱ በኒኩለስ ውስጥ ይገኛል። ኤንድ አር ሰራውንድድ ባይ ይህ ዲኤንኤ ሞለኪውል በምን ሰራውንድ ትሆኗል ማለት? a soap of free DNA ኒኩሎታይድስ። በዲኤንኤ ኒኩሎታይዶች ምን ሆኗል ማለት ነው? ሰራውንድድ ሆኗል። ሶ ሌላው ደግሞ the building blocks within which to build a new DNA molecules። ስለዚህ አዲስ ዲኤንኤ ሞለኪውልስ ቢውልድ ለማድረግ እንደ ቢልዲንግ ብሎክ ሆነው የሚያገለግሉት ናቸው ማለት ነው እነዚህ ዲኤንኤ ኒኩሎታይድስ። even though they did not know the details ማለት ነው። ይህ ዲቴል እንኳን በደንብ ባይረዱት በ1953 ዋትሰን ኤንድ ክሪክ they discovers the structure of DNA, proposed that DNA must replicate semi-conservatively። ስለዚህ በ1953 ዲኤንኤን ዲስከቨር ያደረጉልን ዋትሰን ኤንድ ክሬክ ናቸው እና ምንም ፕሮፖዝድ አድርገዋል። ዲኤንኤ ሪፕሊኬት ያደርጋል። ዲኤንኤ ሪፕሊኬት ሲያደርግ ደግሞ ሰሚ ኮንዘርቫቲቭሊ ነው ብለዋል። ስለዚህ ይህ ዲኤንኤ ሰሚ ኮንዘርቫቲቭሊ ነው ሪፕሊኬት የሚያደርገው ሲባል ምን ማለት ነው? ምን ማለት ነው? this means that DNA molecules replicates in such a way። ምክንያቱም ዲኤንኤ በሚከተሉት መንገዶች ነው ሪፕሊኬት የሚያደርገው። each new DNA molecules formed contains one strand from the original DNA። ሁሉም አዲስ ዲኤንኤ ሞለኪውልሶች የተፈጠሩት አንድ ስትራንድ ናቸው፣ ግን የኦሪጂናል ዲኤንኤው ናቸው። ስለዚህ ምን ሆኗል? ዲኤንኤ ራሱን ኮፒ አድርጓል ሰሚ ኮንዘርቫቲቭ። ሌላው both new DNA molecule formed are identical to each other and to the original molecules። ከኦሪጂናል ሞለኪውልሱ ጋር they are identical። ስለዚህ ዲኤንኤ replicates itself semi conservatively ሲባል ሁሉም ዲኤንኤ ሞለኪውልሶች አንድ ስትራንድ ናቸው፣ ግን የማን ኮፒ ናቸው? የኦሪጂናሉ ዲኤንኤ። ሁለቱም both new DNA molecules formed ደግሞ they are identical to each other to the original molecules። ከኦሪጂናል ሞለኪውልሱ ጋር አይደንቲካል ናቸው። ሁሉም የሚፈጠሩት ዲኤንኤ ሞለኪውልሶች ማለት ነው። ስለዚህ the process involves several enzymes and proteins። ይህ ዲኤንኤ ሪፕሊኬሽን ምንን ያሳትፋል? ብዙ የሆኑ ኢንዛይሞችና ፕሮቲኖችን ያሳትፋል። but the key stages are as follows። ዋናዎቹ ስቴጆች ግን የሚከተሉት ናቸው። የመጀመሪያው ስቴጅ molecules of the DNA helicase break hydrogen bond። ሃይድሮጅን ቦንዱን ብሬክ ያደርገዋል። ሃይድሮጅን ቦንዱን ብሬክ ያደርገና ምን ያደርጋል? አንዋይንድ ያደርጋቸዋል። ፓርትስ ኦፍ ዘ አንዋይንድ የሚያደርገው ማለት ነው the part of the helix of the DNA molecules revealing two single strand region። ምንድነው ይሄ ደብል ሂሊክስ የሚባለው ስትራክቸር? አንዱ ቦንድ የሆነው በማን ነው? በሃይድሮጅን ቦንድ ነው። ይህ ሃይድሮጅን ቦንድ በዲኤንኤ ሄሊኬዝ በሚባል ኢንዛይም ብሬክ ይሆንና ሁለት ሲንግል ስትራንድ የሆኑ ኦሪጂኖች ይፈጠራሉ። መጀመሪያ እንዳስታወስኳችሁ ዲኤንኤ ሄሊኬዝ ምን ነው ኢኒሺየት የሚያደርገው? ብሬኪንግ ኦፍ ወይም ፎርሜሽን ኦፍ ቱ ስትራንድን ኢኒሺየት ያደርጋል። ኦር ኢት ኢኒሺየት ዘ ብሬኪንግ ኦፍ ዘ ሃይድሮጅን ቦንድስ።
as a result two single strand regionዎች ፎርም ይሆናሉ። ይህ የመጀመሪያው ስቴፕ ነው። ሁለተኛው molecule of DNA polymerase follow the helicase along each single strand region which act as a template for the synthesis of a new strand. DNA helicase የመጀመሪያ ኦሪጂናል የሆነው ፓሬንታል የምንለው ዲኤንኤ በዲኤንኤ ሄሊኬስ ሃይድሮጅን ቦንዱ ከተሰበረ በኋላ እያንዳንዱ ሲንግል ስትራንድ ሪጅን ኦፍ ዲኤንኤ ፎርም ይሆናሉ። ሲንግል ስትራንድ ይሆናሉ። ደብል ስትራንድ የነበረው ሲንግል ስትራንድ ይሆናል። እያንዳንዳቸው ዲኤንኤዎች ማለት ነው እያንዳንዳቸው ሲንግል ስትራንድ ዲኤንኤ የራሳቸውን ኮፒ ማድረግ አለባቸው። ኮፒ በሚያደርግበት ጊዜ ይሄንን የኮፒ ፕሮሰስ ኦር ዘ ፎርሜሽን ኦር ዘ ሲንቴሲስ ኦፍ አ ኒው ስትራንድን ኢኒሺየት የሚያደርግልን ወይም የሚያከናውንልን ዲኤንኤ ፖሊመሬዝ ነው ማለት ነው። ስለዚህ ሁለት የነበሩት ስትራንዶች በዲኤንኤ ሄሊኬስ የተያዙበት ይለያያል። አንዳንድ ይሆናሉ። እያንዳንዳቸው የራሳቸውን ኮፒ ሲያዘጋጁ ምን ሆኑ ማለት ነው? አራት ሲንግል ስትራንድ ይኖራሉ። ሁለቱ ቦዝ ኒው ዲኤንኤ ሞለኪውልስ ናቸው። እዚህ ጋር ሁለቱ ቦዝ ኒው ዲኤንኤ ሞለኪውልስ ያለው አዲስ የተፈጠሩት ናቸው። አዲስ የተፈጠሩት እንደገና ምን ይሆናሉ? እርስ በርሳቸው አራት የነበሩት ሁለት ፔርድ ይሆናሉ። ይሄ ፔርድ የሚያደርጉበት ደግሞ ምንድነው? ራንደማይዜሽን በሆነ ፕሮሰስ ነው ጆይን የሚያደርጉት ወይም እርስ በርሳቸው የሚያያዙት ማለት ነው። ደብል ስትራንድ የሚሆኑበት አራቱ ተበታትነው የነበሩ በራንደማይዜሽን ፕሮሰስ ወደ ደብል ስትራንድ ሲቀየሩ አራት የነበሩት ምን ተፈጠረ ማለት ሁለት ክሮሞዞምስ ተፈጠረ ማለት ነው። ስለዚህ በዚህ ጊዜ ምን አድርጓል ማለት ነው? ራሱን ኮፒ አድርጓል ማለት ነው። ስለዚህ አዲሱ ስትራንድ እንዲፈጠር አስተዋጽኦ የሚያደርግልን ኢንዛይም ዲኤንኤ ፖሊመሬዝ ይባላል። ሌላው the DNA polymerase assemble free DNA nucleotides into the new strand alongside each of the template strand. DNA polymerase ሌላው ምንድነው? አሴምብል ያደርጋል ማለት ነው ኒውክሊዮታይዶችን በኒው ስትራንድ along each of the template strand ማለት alongside. So the base sequence in each of these new strand is complementary to its templates. complementary ሲባል አንቲ ፓራለል መሆኑን ማስታወስ ነው። ስለዚህ በቤስ ፔሪንግ ሩላችን መርሳት አያስፈልግም፣ ማስተዋስ አለባችሁ ማለት ነው። ይህንንም በቤስ ፔሪንግ ሩል ኮምፕሊመንተሪ ጆይን እንዲሆኑ የሚረዳው ማለት ነው ዲኤንኤ ፖሊሜሬዝ ነው። ስለዚህ አዲናይን ከማን ነው? ከቲያሚን ጋር፣ ሳይቶሲን ከጓኒን ጋር ኦፖዚትሊ ፔርድ ይሆናሉ ማለት ነው። ስለዚህ አዲናይን ከቲያሚን ጋር፣ ሳይቶሲን ከጓኒን ጋር አዲናይን ወይም ቲያሚን is a complementary of adenine, cytosine is a complementary of guanine ሆኖ ነው ፔርድ የሆኑት ማለት ነው። ሌላው the process of unwinding followed by complementary strand synthesis progress along the whole length of the DNA molecules. ይህ ፕሮሰስ ምንድነው? the process of unwinding followed by complementary strand synthesis progress along the whole length of the DNA. ይሄ ቤዝ ፔሪንግ ሩል along the length of ምን ይካሄዳል ማለት ነው? ቤዝ ፔሪንግ ይካሄዳል ማለት ነው። so the result is two DNA molecules that are identical to each other and to the original molecules. Each contain one strand from the original DNA molecule and one newly synthesized strand that is complementary to this. ግልጽ እንዲሆንላችሁ ስዕል አለ እዚህ ጋር ሰሚ ኮንዘርቫቲቭ ሪፕሊኬሽን ኦፍ ዲኤንኤ ነው የሚያሳየው። እዚህ ጋር ፓሬንት ዲኤንኤ አለ ኤክስ ዋይ አለው። ፓሬንት ዲኤንኤ ኤክስ ዋይ አለው። ስቴፕ 1 ይሄ ፓሬንት ዲኤንኤ አለ ኤክስ ዋይ አለ። እዚህ ጋር ስቴፕ 1 ላይ ምንድነው? አንዚፒንግ ነው። አንዚፒንግ ማለት አንዋይንድ ይደረጋል ማለት አንዋይንድ ሲደረግ በማን ነው አንዋይንድ የሚደረገው? በዲኤንኤ ሄሊኬዝ በሚባል ኢንዛይም እዚህ ጋር አንዚፕ ይደረጋሉ። አንዚፕ ተደረጉ ማለት አያይዟቸው እንትኖቹን ስፔሻሊ እነዚህ ኒውክሊዮታይዶቹን ቤዝ ፔሮቹን አያይዞ የነበረው ሃይድሮጅን ቦንድ ብሬክ በማድረግ
ኤክስ እና ዋይ የሚባል ሁለት ስትራንድ የመስራት ስራ ነው የሚሰራው ማለት ነው። ሁለት ስትራንድ እነዚህ ለብቻ ኤክስ ዋይ ይሆናል። ስለዚህ ስቴፕ 2 ኮምፕሊመንተሪ ቤዝ ፔሪንግ መፍጠር ነው። እዚህ ጋር ዋይ ነበር፣ እዚህ ጋር ኤክስ ነበር። ለኤክሱ ለዚህ ኤክስ ሌላ እዚህ ጋር አብሮት ፔርድ የሚያደርግ ዋይ ፔር መፍጠር ማለት ነው። the y pair is a complementary base pairing to x ይሄንን ኢኒሺየት የሚያደርግልን ዲኤንኤ ፖሊመሬዝ የሚባለው ኢንዛይምስ ነው። ስለዚህ እዚህ ጋር ኮምፕሊመንተሪ ቤዝ ፔር ተፈጠረ። እዚህ ጋር ዋዩ ነበር፣ እዚህ ከዚህ የመጣው ዋይ ሲንግል ስትራንድ፣ ለዚህ ኒውሊ የሆነ ስትራንድ ተፈጠረ። ስለዚህ አዲሶቹ እዚህ ጋር እንደምታዩት ሹገር ፎስፌት ባክቦን ፎርምድ ኮኔክቲንግ ኒውክሊዮታይድስ ኢንቱ ኒው ስትራንድስ ማለት ነው። ሹገር ፎስፌት ባክቦኑ ፎርም ይሆናል። ይሄ ደግሞ ኒውክሊዮታይዶችን ባክቦናቸው ኮኔክትድ እንዲሆኑ ያደርጋል ማለት ነው። መሀል ላይ ግን ቤዞቹን ፔርድ የሚያደርግልን ሃይድሮጅን ቦንድ ነው። ሃይድሮጅን ቦንድ ነው እዚህ ጋር መሀል ላይ ጆይን የሚያደርግልን። ስለዚህ እዚህ ጋር ሁለት ስትራንድ ተፈጠሩ። እዚህ ጋር የመጀመሪያው ላይ እንደምታዩት ኤክሱ ኦሪጂናል ነው፣ ፓሬንታል ነው። ዋዩ ግን ኮፒ ነው፣ ኒውሊ ነው። ግን it is the same copy to the x። እዚህ ጋር ደግሞ ዋዩ ኦሪጂናል ነው፣ ኦሪጂናል ነው። ኤክሱ ግን ኮፒ ነው። ስለዚህ እያንዳንዳቸው አዲስ የተፈጠሩት ክሮሞዞምሶች አንድ ኦሪጂናል እና አንዱ ምን ሆኗል ማለት ነው። አንዱ ኦሪጂናል ነው፣ አንዱ ግን አዲስ ኮፒ የሆነ ወይም ሪፕሊኬት ያደረገው። በዚህ መንገድ ነው ዲኤንኤ ራሱን ሪፕሊኬት የሚያደርገው። ይህ ደግሞ it is a base of for what genetic information from the parent to the offspring pass የሚሆንበት መንገድ። ስለዚህ ለዛሬ ያዘጋጀንላችሁ ቪዲዮ ይሄን መስላል። በቀጣይ ርዕሳችን how are organism cloned የሚለውን ርዕስ ይዘንላችሁ እንቀርባለን። በዚህ ርዕስ እስከምንገናኝ ድረስ ቻናላችንን እንደተለመደው ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። የተከታተላችሁን ስለሆነ እናመሰግናለን።